نون التواوس ملكة ملك النقارة ديناتشن النوك اللبن عدرا አሰላሙ አለይኩም ወራህመቱላህ አንዳማኝ ትናንት حرام ነው ብሎ ሲከራከርበት የነበረን ጉዳይ ዛሬ حلال ነው ብሎ የሚከራከር ከሆነ ኢማኑ አደጋ ላይ ነው ይላሉ ሁዘይፋ ኢብኑ ልየማኒ። እስቲ ራሳችንን እንገምግም። ከስንት ጠንካራ አቋም ወርደን ነው እዚህ የደረስነው? ስንቱን ነገር በራሳችን ድክመትና ነፍስያ ሐላል አድርገናል። አላህ ሱብሃነሁ ወተዓላ ምን ይላል? ወላ ተቁሉ ሊማ ተስፉ አልሲነቱኩም አልከዚበ ሃዛ ሐላሉ ወሃዛ ሐራም ሊተፍተሩ ዐላ አላሂ አልከዚብ ኢነ አልዚነ የፍተሩነ ዐላ አላሂ አልከዚበ ላ ዩፍሊሑን። በአላህም ላይ ውሸትን ልትቀጣጥፉ ላሶቻችሁ በሚመጥኑት ውሸት ይህ የተፈቀደ ነው ይህም እርም ነው አትበሉ። እነዚያ በአላህ ላይ ውሸትን የሚቀጣጥፉ አይድኑ። ሱረቱ ነሕል ምዕራፍ 16 አንቀጽ 116። እስቲ በደንብ እንስማ፣ በደንብ ስሙኝ ይላሉ አንዳንድ ጊዜ ነቢያችን ዓለይሂ ሰላቱ ወሰላም ሶሓቦቻቸውን ሲመክሩ። ሰምተናል ብለን አንከራከር፣ በደንብ እንስማ። በደንብ ብንሰማ ኑሮ ለስሜታችን አንሞክትም ነበር። በደንብ ብንሰማማ ኑሮ በዲናችን ኩሩ፣ ሂጃባችን ሙሉ፣ ሐያአችን ጥሩ ይሆን ነበር። ሂጃባችን የተቆረጠው የተወጠረው የተጣበቀው በደንብ ስላልሰማን ነው። በደንብ ብንሰማ ከሐይድ እንደ ጠራን ወደ ሶላት እንፈጥን ነበር። ቀዳ ያለብንን ጾም ወዲያው እንመልስ ነበር። ሱብሒ ለመነሳትም አይጫጫነንም ነበር። በደንብ ሳንሰማ ስንቅር ምን እንሆናለን መሰላችሁ? አዛን መውጣቱን እየሰማን ኑ ወደ ሶላት እየተባለ ወደ ሌላ ጉዳይ እናቀናለን። ከአላህ ጉዳይም ጉዳያችንን እናስቀድማለን። መስጊድ ዘግይተን እንገባለን፣ ፈጥነንም እንወጣለን። ኢሻ ሳንሰግድ እንተኛለን። ሱብሒ አንነሳም እንተኛለን። አላህ አይወደውም ተው ስንባል እንኳን አንቀበልም። ወደ ሐቅ ተመለስ ተብለን ብንለመን እሺ አንልም። በደንብ ሳንሰማ ስንቅር ለወላጆቻችን በአግባቡ አንታዘዝም። ታላላቆቻችንን አናከብርም። ዝምድናዎቻችንን አንቀጥልም። ስለ ስራችን ሐላል ሐራምነት አንጨነቅም። ምን ችግር አለው እያልን ወንጀል እንሰራለን። ሐላል ሐራምነታቸው ያልተለየ አጠራጣሪ ነገሮችን እንደዋዛ እንዳፈራለን። በደንብ አልሰማንም። በደንብ ብንሰማማ ኑሮ በሰራነው ኃጢአት ወደ አላህ እናለቅሳለን እንጂ አንስቅም ነበር። የሙስሊሙን ሐቅ እንጠብቅ ነበር። ሰላምታ ሳንሰጣጥ አንተላለፍም ነበር። የታመመውን እንዘይር፣ የሞተውን እንሸኝ ነበር። ከሙስሊም ግብዣ አንቀርም ነበር። ወደ አላህ ሱብሓነሁ ወተዓላ መንገድ እንጣራ ዳዕዋ እናደርግ ነበር።
ስንነግድ አንዋሽም ነበር። ሪባ ወይም ወለድ መገበያ አከባቢ ድርሽ አንልም ነበር። የተውበት በር ክፍት ሆኖ ሳለ ቆይ ነገ አንልም ነበር። የሰሙትማ ግዴታዎቻቸውን በአግባቡ ተወጥቷል። ሱናዎችን ጠራርገው ሰርተዋል። አላህ ሱብሓነሁ ወተዓላ በሚወዳቸው ነገሮች ላይ ፈጥነው ተገኝተዋል። ለዚህ ዲን የቻሉትን ያህል አስተዋጽኦ አበርክተዋል። በደንብ የሰሙት እነ ቢላል፣ እነ ሱመያ፣ እነ ያሲር፣ እነ ኸባብ ናቸው። በብርቱ ቅጣት በአላህ መንገድ ተፈትነው ዝንፍ አላሉ ካቋማቸው። በደንብ የሰሙት ለዚህ ዲን ዋጋ ከፍለዋል። ታስረዋል፣ ተርበዋል፣ ተሰደዋል፣ ተንገላተዋል፣ ደህይተዋል፣ ታመዋል፣ ቆስለዋል፣ ደምተዋል፣ ሙሉ ንብረታቸውን ለአላህ መንገድ ሰጥተዋል፣ የሚወዷትን ነፍስ ሰውተዋል። በደንብ የሰሙት ምድርን ሳይለቁ እዚሁ እያሉ የጀነት እንደሆኑ ተበስሯል። ሥራቸው አላህ ሱብሓነሁ ወተዓላ ተቀባይነት እንዳገኘ ተነግሯቸዋል። አላህ ወዷቸዋል። እነርሱም ባገኙት ምንዳ ተደስተዋል። በደንብ የሰሙት እነ አቡበክር፣ እነ ዑመር፣ እነ ዑስማን፣ እነ ዓሊይ፣ እነ ዓብዱራሕማን፣ እነ ዙበይር፣ እነ ሰዓድ፣ እነ ሰዒድ፣ እነ ጦልሓ ናቸው። በደንብ የሰሙት ሶሓቦች ወደ ፍልሚያ ሜዳ ሲሮጡ በእጃቸው የያዙትን የቴምር ፍሬ እንኳን ለመጨረስ አልታገሱ። ቆስለናል፣ ደምተናልና እረፍት ያስፈልገናል አላሉ። ወቅቱ ሐሩር ነውና ዘመቻው ለሌላ ጊዜ ይተላለፍልን ብለው አልተከራከሩ። የሰሙ ሰዎች ትዕዛዙ እስኪደገምላቸው አልጠበቁ። ቆሙ ሲባሉ ቆሙ፣ ተነሱ ሲባሉ ተነሱ፣ ስሩ ሲባሉ ሰሩ፣ ተዉ ሲባሉ ተዉ። በደንብ የሰሙት ሶሓቦች ኢስላምን ለመከላከል ከፊት ነበሩ። በድር ላይ የሐምዛ ተጋድሎ ይነገራል። ኡሑድ ላይ የጦልሓ ተወርዋሪነት ይተረካል። አልአሕዛብ ላይ የዓሊ ደጀንነት ይወሳል። ሙእተ ላይ የጃዕፈር ትንግርት ይዘክራል። የርሙክ ላይ የአልኸንሳ ልጆች ውሎ ይተረካል። እነርሱ በርግጥም በደንብ ሰምተዋል። አድርጉ የተባሉትን አድርገዋል። ተከልከሉ የተባሉትን ተከልክለዋል። ሙስሊም በሰማውና በታዘዘው ልክ ነው ስኬቱ። በደንብ የሰሙት ሁሌም ስኬት አላቸው። በሁለቱም ዓለም የበላይ ናቸው። ሰምተው የታዘዙት የጀነት ናቸው። ሰምተናል አንበል፣ አልሰማንም። እስቲ ለአፍታም ቢሆን ቁርአን የሚለውን በደንብ እንስማ። መልእክተኛ ዓለይሂ ሰላቱ ወሰላም የሚሉትን በደንብ እናድምጥ። ስንጠራ እናንተ ያመናችሁ ሆይ ስንባል ጆሮ እንስጥ፣ እናዳምጥ፣ እናትኩር። አላህ ስብሓንሁ ወተዓላ ምን ይላል መሰላችሁ? አዑዙ ቢላሂ ምን ሸይጣን ረጂም። يا أيها الذين آمنوا أطيعوا الله ورسوله ولا تولوا عنه وأنتم تسمعون ولا تكونوا كالذين قالوا سمعنا وهم لا يسمعون. إن أنت أمنات شوفوي الله ننا ملئك تنياون تاززو إن أنتم يمت سمو ستهنو كرسو أتششو إن دزيام النسو يمي سمو سهنو ሰማን እንዳሉት አትሁን። ሱረቱ አልአንፋል አንቀጽ 20 እስከ 21። በሌላም አንቀጽ ያ አዩሃ ለዚነ አመኑ እስተጂቡ ሊላሂ ወሊረሱሊ ኢዛ ደዓኩም ሊማ ዩሕይኩም ወዕለሙ አነ አላሃ የሑሉ በይነ አልመርኢ ወቀልቢሂ
وأنه إليه تحشرون. እናንተ ያመናችሁ ሆይ መልእክተኛው ሕያው ወደሚያደርጋችሁ እምነት በጠራችሁ ጊዜ ለአላህና ለመልእክተኛው ታዘዙ። አላህም በሰውየውና በልቡ መካከል የሚጋርድ መሆኑን ወደ እርሱም የምትሰበሰቡ መሆናችሁን እወቁ። ሱረቱ አንፋል አንቀጽ 24 አላህ በሰማነው የምንጠቀም ያርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك وآخر دعوانا أن الحمد لله رب العالمين والسلام عليكم ورحمة الله تعالى وبركاته.